የሻቢያ ኢንተረስት ግልጽ ነው ትግራይንም ማዳከም ነው የሚወዳደረው ከሆነ ኢትዮጵያንም ማዳከም ነው ከዚህ ሀይል ጋር ተሰልፈን ቁም ነገር እንሰራለን ካሉ ጥልቅ ትልቅ ስህተት የፈጸሙ ነው ያሉ ግን አይቶ ሳያቸው ለስልጣን ሲሉ የማያደርጉት በደብረ አመራር ነው እንግዲህ ወደ ጦርነትም የገባ ነው ጦርነቱም ያን ያህል ጥፋት የደረሰው በደነ ደብረ አመራር ነው አሁን ምን ይጨምራሉ ምን ሊጨምር ነው አሁን ደግሞ ስልጣን እኛ ሲሉ ምን ምን እንዲያው ማፈር ነበረባቸው ላልሁ እኔ ከስልጣን መውረድ ነበረባቸው ይሄ የክተካ ጉባኤ ጉባኤ አይደለም ስፍሰባ ነው በእኛ አስተያየት ስፍሰባ እንጂ ጉባኤ ሊሆን አይችልም ጌታቸው አይደሉም እያሉ ነው ያሉት እኛ ያልመራ ነው ማለት ወይ ፈትለ ወርቅ ወዛ ያለው ቡድን እስካልመራው ድረስ የፕሪቶሪያ ስምነት ስምነት አይደለም እያሉ በሰነድ ውስጥም አስገብተውታል እና ሁሉ ያደረጉት ሩጫ ሁሉ ወደዚህም ያደረሳቸው ሩጫ ስልጣንን ቶሎ ለመረከብ ነው አሁን ተውት አላሉም እንጂ በጦርነት ጊዜ ከዛም በፊት ከዛም በኋላ ስትራቴጂያዊ ስህተት አለን ብለዋል እና ደብረፀን የሚመራው ማለት ነው ስትራቴጂያዊ ስህተት አለኝ ማለት በጣም ትልቅ ኢምፕሊኬሽን እንድምታ ያለው ጉዳይ ነው ስትራቴጂያዊ ስህተት የፈጸመብ አመራር እንደገና ስልጣን አስረክሙኝ ስልጣን ተቆጣጠር ያለው ካለ ምን ምን ነው ምን ሊያመጣ ነው ስትራቴጂክ ማለት ጠቅላላ አካሄዱም የጦርነቱ ነው እንግዲህ መሰረቱ ለዚህ ሁሉ ትልቂት የትግራይ ህልቂትም ተጠያቂ ነው ማለት ነው በስትራቴጂያዊ የትግራይ ህዝብ ማለት ያለበት ግን ያ አገራችንን ወይ ትግራይንም በጣም ያወደመ ሀይል እንደገና ከሌሎች ጋር ሆኖ ደጋፊ ነው በመምጣት እስካሁንም ድረስ መሬታችን ይዞ ህዝባችንም ዜጎቻችንም እየገደለ ያለው ሻቢያ ከእሱ ጋር ተባብሮ የሚደረገው ስራም ማውገዝ ያለበት ይመስለኛል ይሄ መወገዝ ያለበት ይመስለኛል በከፍተኛ ደረጃ ጤና በመለ በመላው የምትገኙ ወደ አንድ ቤተሰቦች እንደምናላችሁ እንሆ አንድ አፍታ ወጋችን ተጀምሯል በዛሬው አንድ ወጋችን ልዩ እንግዳ ጋብዘናል እንግዳችን የቀድሞው የትግራይ ክልል ርዕሰ መስተዳደር ነበሩ አሁን ላይ ደግሞ አረና የሚባል ፓርቲ መስርተው በስራ አስፈጻሚ አባልነት እያገለገሉ ይገኛሉ እሳቸው የህዋት የቀድሞ ታጋዮች ውስጥ አንዱ ናቸው አሁን ላይ በትግራይ ክልል በተለይም በህዋት የፖለቲካ ክንፍ የተፈጠረውን ውጥረት አስመልክቶ ከሳቸው ጋር ቆይታ ልናደርግ ወደናል አብራችሁ እንድትቆዩ በአክብሮት እንጋብዛለን አቶ ገብሩ በጣም ፈቃደኛ ሆነው እዚህ መጥተው ሀሳባውን ሊያጋኑ ስለፈቀዱ በቅሜ በጣም አመሰግናለሁ እኔም በጣም ነው የማመሰግነው መልካም እግዚአብሔር አክብርልን እንግዲህ እርስን እዚህ ስንጋብዞት ያለው አሁናዊ ሁኔታ በትግራይ ክልል በጣም ከፍተኛ ውጥረት የተፈጠረበት በተለይም የህዋት ሁለት ክንፍ ተፈጥሮ በነ ዶክተር ደብረጽዮን ገብረ ሚካኤል ና በአቶ ጌታቸው ረዳ ቡድን መካከል ከፍተኛ ውጥረት ተፈጥሮ ሰጥ አገባ ውስጥ የገቡበት ከደማፋሹ ሳሹ ጦርነት በኋላ ትግራይን ዳግመኛ ወደ ጦርነት ሊያገባል የሚል ውጥረት የነገሰበት የፌዳራል መንግስቱና የነ ደብረጽዮን ክንፍም እንደዚሁ ጦርነት ይገባል የተባለበት ይሄ ብቻ አይደለም ውጥረቱ ቀለጠናዊ ይዘትም ጭምር ይዞ የውጭ ኃይሎችም አሉበት የሚባል ነገር ተፈጥሯል እና በቅድሚያ እርስዎ የህወሀትን ፖለቲካ በደም እንደሚያውቅና እንደሚረዳ ሰው አሁን ላይ በህወሀት መካከል የተፈጠረው ነገር ምንድን ነው ብዙዎች ብዥት አለባቸው መልካም እንግዲህ ውሀት ውስጥ ባለፈው ጊዜ በተደጋጋሚ ጊዜ መከፋፈሎች ቅራኔዎች ሲታዩ ቆይተዋል እንደ አንዱ አብነትም እኛ የተከፋፈልንበት ከ23 ዓመት በፊት የነበረው ክፍፍል ይታወሳል በአንድ በኩል የና አቶ መለስ ቡድን በሌላ በኩል ደግሞ የና አቶ መለስን ተቃውመን የቆዩ ነው ሰዎች እና በዚህ ተከፋፍሎ ሁለት ላይ ተሰንጥቋል ፓርቲው ያኔ አሁንም ተመሳሳይ ሁኔታ ነው የተፈጠረው እንዲያውም የአሁኑ ቀውስ ከዛን ጊዜ ቀውስ ደግሞ የባሰ ጥልቀት ያለው ቀውስ ነው ለምንድን ነው እንደዚያ የሚሆነው የሚለው ጥያቄ በጣም ጥሩ ጥያቄ ነው ህወሀት እንግዲህ እንደምናውቀው በአንድ አለም ማለትም ሌሎችን እንደ ጠላት እንደጠላት እንደ ጠላት አርጎ የሚያይ ድርጅት ነው ከድሮም ጀምሮ እስካሁን ድረስ ማለት ነው እና ይሄ ድርጅት ከውጭም ይሁን ከውስጥ የሚቀናቀነው አይወድም ስልጣን ከተቆጣጠረው በኋላ ለስልጣን ያሰጋኛል የሚላቸውን ሁሉ እየጠረገ የቆረጠ ነው የሄደው እስካሁን ድረስ እንዲህ እያለ አሁን ወደ ደረሰበት ደረጃ ደርሷል ታሪክ ራሱን ደገመ እንችላለን ግን አሁን የመጨረሻው ህወሀት እንደ ድሮው በህዝቡም ዘንድ በተለይ በልሂቃኑ በምሁራን ዘንድ ምንም ተቀባይነት ባጣበት ሁኔታ እና በጉልበት በአንባገነት ብቻ ለመቀጠል በሚፈልግበት ጊዜ ከውስጡ የተለያዩ አዝማሚያዎች ተነሱ እንደዚያ ቆይተዋል ማለት ነው እነዚህ አዝማሚያዎች ቀስ በቀስ ወደ ልዩነቶች ተሻግረዋል እንግዲህ ልዩነቶቹ ሳያቸው እኔ በሪኦት አለም ደረጃ የሚታዩ ልዩነቶች ሁኜ ሆነው አይታዩኝም ግን የተወሰነ ያካሄድና የአጀንዳ ልዩነት አላቸው በሁለቱም በኩል ለምሳሌ ልበል በእነ አቶ ወይ ጊዜያው መንግስት ባሉት ሰዎች በኩል ያነሱት ያሉት ጥያቄ ህወሀት ግምገማ ማካሄድ አለበት የጠራ ጥልቀት ያለው ግምገማ ማድረግ አለበት ያን ሳናደርግ ወደ ጉባኤም ይሁን ሌላ ነገር ማለት አንችልም የሚል ጥያቄ አንስተዋል እንግዲህ በዚህ ጉዳይ ላይ ያነሱት ያሉ አንዱ ትልቁ ጥያቄ ጦርነቱን እንገምግም ማለት ነው የጦርነቱ ሂደት እንዴት ነበር ጦርነቱ መካሄድ ነበረበት ወይ ሰላም አማራጭ አልነበረም ወይ ሌላው ወደ ጦርነቱ መግባት ግዴታ ከሆነስ ዝግጅት ማድረግ አልነበረብን ወይ በቂ ዝግጅት ማድረግ አልነበረብን ወይ ከዛ በኋላስ ጦርነቱ የተመራበት አግባብ እንዴት ነበር ትክክል ነበር ወይ የሚል ይሄን ካላየን በስተቀር እንደገና ወደ ሌላ ችግር ወደ ሌላ ቀውስ ልንገባ ስለምንችል ይሄን ጉዳይ በአጽኖት እንደ ዋናው ጉዳይ አይተን እንሄድ የሚል አላቸው ደብረ ጼንና ወንጀር ነው ምትላቸው ደሞ ይሄ ነገር እንዲነሳ አይፈልጉም ምክንያቱም ተጠያቂዎች ይሆናሉ በዚህ እነዚህ ይሄ አጀንዳ ከተነሳ ተጠያቂዎች ሊሆኑ ስለሚችሉ ይሄን ትተው ችግራችን ያመራሩ የመበስበስ አደጋ ነው የሚል አጀንዳ አዘጋጁ ልክ 93 እንደተነሳው አጀንዳ ምንም ቀላቶች ምናምኑ ሳይቀየሩ እነዚህን አንስተው እነዚያን ለመምታት መኮሩ እና የሁለቱ አቀራርብ አሁን ሳየው የአጀንዳ ልዩነች እንጂ በአጀንዳ ውስጥ ገብተው ምን አይነት ልዩነት የፖለቲካ ልዩነት ወይ የርኤት አለም ልዩነት ግን አላየሆም እስካሁን ድረስ በሁለቱም በኩል ስለዚህ እኔ ጠቀል ሳየው የስልጣን ሽኩቻ ነው የስልጣን ሽኩቻ ነው በመሰረቱ የስልጣን ሽኩቻ ማለት እነ ደብረፅን የዳይናስቲ የነበረው የህወሀት ዳይናስቲ ተቀጥያዎች ናቸው እንግዲህ ህወሀትን ማየት ያለብን ለረጅም ጊዜ ባንድ ቡድን የተወሰነ ቡድን ቁጥጥር ስር የቆየ ፓርቲ ነው ድሮ መለስ ስፋት ሌሎችም ነበሩ ድርጅቱን ሲያሽሩት የቆዩ በተለይ ከክፍሉ በኋላ ጀስት የግለሰብ አንባገነት የነገበሰበትና እሱ የሚቆጣጠራቸው የእሱ ጋሻ ጃግሬዎች የእሱ ተከታዮች ሀይል ይዘው እንደ ዳይናስቲ እየቀጠለ የነበረ ሀይል ነው እያለ እያለም አሁን ይሄ በነደብረፀን የሚመራው ቡድን አንድ ራሱ የቻለ ዳይናስቲ ነው ይሄ ስልጣን መልቀቅ አይፈልግም ለውጥም አይፈልግም ጭራሽ ለውጥ የሚባል ነገርም ሊነካው አይፈልግም አሁን መግለጫም አውጥቷል። የጉባኤውም ላይ ማንድም ነው የመጨረሻ ማጠቃለያ አዋጅ የሚልም አውጡታል ከዛም በፊት 33 ገጽ ሰነድ ነበረው በነዚህ ሁሉ ምንም አይነት ለውጥ አላመጣም ለውጥ የሚባል ነገር አይፈልግም እንዲያውም ለውጥ ለማምጣት የሚፈልጉትን ሁሉ እመታለሁ እንደ ጠላት የሚያየው ነገር ነው አቅጣጫው ያስቀመጠው ለምሳሌ በአሁን ባሳለፈው ውሳኔ ቁጥር ስምንት ላይ ምን ብሏል እንግዲህ የጊዜያው መንግስቱ ሌሎችንም የሚያካትት ካውንስል አቋቁምአለሁ ብሏል ይህም ቢሆን አንቀበልም ጭራሽ ይሄም ቢሆን አንቀበልም አማካሪ ምናምን የሚሉት እንዲያውም ይሄ ካነሱ እንደ ስርአቱን ይሄ ውሃ ስርአት ጭራሽ ለመዳድ እያስቡ ስለሆነ ይህን አንቀበልም ብለው ምንም አይነት ለውጥ ለመፈለግ አስቀምጠዋል እነጌታቸው ምን አይነት ለውጥ ለማምጣት ይፈልጋሉ ይሄ ግልጽ አይደለም እንዳልኩ ቀደም ብዬ ግን ደግሞ በአጀንዳ አቀማመጥ ላይ እና አንዳንድ ደግሞ ለምሳሌ መንግስትና ፓርቲ መለየት አለበት የሚለው ጉዳይ አንስተዋል በግልጽ ያነሱት ነገር አለ ሌሎችም ማሳተፍ አለብን አትሊስ ሌሎች ፓርቲዎችም የሚል አትሊስ በአማካሪ ደረጃ ብዙም ይረባ አይደለም በማካሪ ደረጃ ሌሎች ፓርቲዎችም ሌሎች ስቴክሆልደሮችም ሆልደሮችም ባለድርሻዎችም እናካፍል ይላል እነዚያ ደግሞ ጭራሽ ዳይናስቲው እንዳይነካ አስፈልገዋል ስለዚህ በዞሮ ዞሮ ምንድን ነው የሆነ ያለው መሰለ ከዳይናስቲው ውጭ ከነበረው ዳይናስቲ ውጭ እነጌታቸው ከዚህ ውጭ ናቸው እንግዲህ በስም ህውሃቶች ናቸው ጊዜያዊ መንግስትም የህውሃት ነው ያም ህውሃት ነው ግን ይሄ ህውሃት አይደለም ነገታቸውን ህውሃት አይደሉም ያሉ ነው ያሉ ምክንያቱም ህውሃት ማለት ከዳይናስቲ ውጭ ከሆነ አባል ቢሆንም ከዳይናስቲ ውጭ ከሆነ ከስሮ መንግስቱ ውጭ ከሆነ አባል ይሁን አመራር ይሁን አይቀበለቱም በዚህ ነው እንጂ ህውሃት እንዲያውም አይሜን ገታቸው ምክትል ሊቀመንበር ሆኗል ወይ አስፈጻሚ ነበር ሌሎችም ያሉ የማዕከላዊ ኮሚቴ አባላት ናቸው ከዳይናስቲ ውጭ እስከሆነ ድረስ ግን እነዚህ ተቀባይነት የላቸውም እንጂ ስልጣኑ የህወሀት ነው ያለው የጊዜያዊ መንግስትም ስልጣን የህወሀት ነው ያለው ስለዚህ ከዚህ የተነሳ አሁን ትንሽ የገባቸው የሄደ ይመስለኛል እነ ጌታቸው ሌሎች ማዕከላዊ ኮሚቴ ለካስ ዝም ብለን ነው ህወሀት የምንለው እንጂ ህወሀት የሚለው ሌላ ስሮ መንግስት አለ ሌላ ነው ያለው ህወሀት የሚባለው የሚል በዚህ ምክንያት አሁን ተጋጭተዋል ተፋጥተዋል አንድ ይሄ ነው በሁለቱም በኩል የለው ልዩነት የስልጣን ሽኩቻ ነው እነዚያም ጊዜያዊ መንግስቱን ይዘው መቀጠል ይፈልጋሉ እነዚያ ደግሞ እነሱን ገፍትረው ራሳቸው ለመያዝ ይችላሉ እንዲያውም የትናንትናው መግለጫ ስታየው አስረክቡን ስልጣን ነው ያሉ ጊዜያዊ ማሚን ፌዴራል መንግስትንም ስልጣን አስረክበን እነዚያን ስላባረር ናቸው ስለገፈ ናቸው ስለመታ ናቸው አስረክቡን ስልጣን ነው ያሉ የስልጣን ነው ዋናው ነገር ዳይናስቲው ከስልጣን ውጭ ሊኖር አይችልም ስለዚህ በዚህ ምክንያት ነው በጣም መሰረታዊ ነገር ነው ያነሱት እንግዲህ የነደብረፂዮን ቡድን ጠቅላላ ጉባኤ አካሄደ ጠቅላይ ሚስተሩን ጨምሮ ይሄ ጠቅላላ ጉባኤ መካሄድ የለበትም መጀመሪያ ቀናችሁን አገኙ ከዛ በኋላ ታካሄዳለች ካልሆነ ጦርነት የሚያመጣ ነገር ነው የሚል ማሳሰቢያ ተሰጣቸው በነጌታቸው ረዳም በኩል እንደዚሁ ተቃውሞ ተነሳ ምርጫ ወድም ተቃውሞ ተነሳ እሱ ምን ያክል ሪዝናብል ነው ጦርነት ያስነሳ ያስነሳ የሚለው ብዙ ክርክር አለ ነገር ግን ጠቅላላ ጉባኤው ከተካሄደ በኋላ የነደብረጽዮን ቡድን የጌታቸው ረዳን ቡድን ከስልጣን ውጭ ሊያደረገው እንደሚችል ወይም ደግሞ ምናልባትም መፈንቅለ መንግስት ሊያደርግ እንደሚችል አቅጣጫው ሲያዩ አቶ ጌታቸው ወጥተው ስልጣን ለመቆጣጠር እንቅስቃሴ ያደርጋሉ ብለው ራሳቸው ደግሞ አንድ ሺህ ገደማ የሳቸውንትን መቀሌ ሰብስበው አቅጣጫ ሰጡ ከሰሞኑ ደግሞ ምንም አይነት እሳቸው የሚያውቁ ስብሰባ እንዳይደረግ ውሳኔ ያሳልፈዋል ይሄ ነገር ምን ይነግረናል በጌታቸውና በነደብረ ጽሁፍ ቡድን መካከል ትግራይ ክልል ውስጥ እስከታች ወረደ አሰላለፍ አለ ወይ የሚል ጥያቄ እየተነሳ ነው መጀመሪያ አካባቢ የአቶ ጌታቸው ረዳን ቡድን የአስቀንጥሮ የመጣል እንቅስቃሴ ነበረ ጊዜ አሳዳሩ እንደተቋቋመ እና አሁን ወደት ያመራል ወደሚለውን እመጣለን የጌታቸውና የነደብረ ቡድን በፖለቲካ በወታደራዊ ኃይልም ቢሆን እስከታች ድረስ ያለው አሰላለፍ ምን አይነት አሰላለፍ ነው ያለው እንግዲህ ከጀምሮ እንግዲህ መሰረቱ ይሄ ከፕሪቶሪያ ስምነት በኋላ ያለው ሁኔታ እንመልከት የፕሪቶሪያ ስምነት ነደብረጽን አልተቀበለችም ያልተቀበሉበት ምክንያት ከመርህ አንጻር ይጎዳል ከሚል ሳይሆን የእኛ ስልጣን የነጠቀ ነው የፕሮቴራ ስምንት የሚልና ከስልጣን ውጭ አያይቱም ይሄን ጉዳይ ከራሳቸው ስልጣን አያይቱም እንግዲህ በእኔ አስተያየት የፕሪቴራ ስምምነት በጣም መሰረታዊ የትግራይ ህዝብ እፎይታ ያገኘበት ከጥፋት ከውድመት ትንሽ ወድሟልበት ልክክል ግን ያዳነ ስምምነት ነው የፕሪቴራ ስምምነት ነደብረፅን ግን የእነሱ ስልጣን ወደፊት ስላላመጣ እነሱ ወደ ስልጣን ዋናውን የስልጣን መዘውር ስላልያዙ ይሄ ነገር አንቀበልም ነው ያሉት ከጅምሩ እና ነጌታቸው ተፈራርመው ሲመጡ ፈርም ብለው አስገዷቸዋል ጫና ፈጽመዋል ከዛ በኋላ ተፈርሞ ከመጣብን በኋላ ግን ይሄ የመንግስቱን ስልጣን እኛ ካልያዝ ነው ይሄ ነገር ትክክል አይደለም እና ያ በህገወጥ መንገድ ተብሎ ራሳቸውም ተቀብለውት ያፈረሱት ይሄ ምክር ቤት በዛ ደብረፅን ፕሬዚደንት ነበር ያ ጊዜ ስለዚህ የእኔን ስልጣን የነጠቀ ነው ከሚል አንጻር ብቻ የፕሪቶሪያን ስምምነት ተቃውሞታል ከጅምሩ አሁንም በሰነዳቸው ውስጥ እኛ አልመራ ነው ይላሉ ቅድም ያነሳሁት እንግዲህ እኛ ማለት ማለት ነው ህውሀት ነው እንግዲህ እኔ እስከማቆው ድረስ አይደሉም እያሉ ነው ያሉት እኛ ያልመራ ነው ማለት ደብረፅን ወይ የፈትለ ወርቅ ወዛ ያለው ቡድን እስካልመራው ድረስ የፕሪቶሪያ ስምነት ስምነት አይደለም እያሉ በሰነድ ውስጥም አስገብተውታል እና ሁሉ ያደረጉት ሩጫ ሁሉ ወደዚህም ያደረሳቸው ሩጫ ስልጣንን ቶሎ ለመረከብ ነው እነጌታቸውን ከጀምር ነው እነጌታቸው ቢ ከጅምሮ አይተውታል ወይ ወይስ ኋላ ነው የነቁባቸው አላውቅም ግን ጠቅላላ ያ ባለ 33 ገጽ ሰነድ ህወሀቶች ያዘጋጁት ሰነድ እነ ጌታቸውን መንግስቱን ጠርገው የነ ቡድን መንግስት ለመቆጣጠር ይሄ ቡድን መንግስት ለመቆጣጠር ያደረገው ሙከራ ነው አካሄዱ ይሄ ነው በቃ ሌላ ነገር የለውም ስልጣን አስረክቡ አሁን በመግለጫቸው ስልጣን አስረክቡ ነው ያሉ ያሉ እንግዲህ እንዳነሳው ይሄ ይሆናል ወይ የሚል ትልቅ ጥያቄ ነው እንግዲህ ይሄ የተከታካይ ሄዶ ጉባኤ ጉባኤ አይደለም ስብሰባ ነው በእኛ አስተያየት ስብሰባ እንጂ ጉባኤ ሊሆን አይችልም ለምን እነሱ ተቅላላ ጉባኤ ነው ተብሎ የናቶ ጌታቸውን ረዳ ቡድን የማከላይ ኮሚቴ አባሉ ካዋት ውጭ አልገዋቸዋል እናንተ ዋትን አትወክሉ ስልጣንን አስረክቡን ነው ያሉት እንግዲህ ከዛ በኋላ ባወጡት መግለጫ አሁን ይሄ ምንድን ነው የሚያስከትለው የሚለው ነገር አንድ በእዛው ትግራይ ውስጥ እኔ ነኝ ህዋት ቁንጮ በሚለው ወይ ንደብረ ጽዮን ቡድንና የትግራዊ መወክለው እኔ ነኝ ብሎ በጊዜ አስተዳደር በተቀመጡ የአቶ ጌታቸው ረዳ አስተዳደር መካከል ምንድነው ነው የሚፈጠረው አሁን በፖለቲካ ክንፉ ሁለቱም የራሳቸው ፖለቲካ ክንፍ አላቸው እስከታች እስከ ወረዳ ድረስ የደረሰ በታጠቀ ኃይል ደረጃም ሚዛኑ ከፊ አንዱ ጋር ዝቅ ሊል ይችላል ሁለቱም አላቸው ምን አይነት አሰላለፍ ነው የተፈጠረው አሁን ወደት ነው ሊያመራ የሚችል የእነሱ ልዩ እንግዲህ ከጀምሮ ከፕሪቶሪያ ስምነት ይሄ ጊዜያዊ መንግስት ከተቋቋመ በኋላ ሶስት የስልጣን ማእከላት ነበሩ ይ ነው ንማምነው አንዱ የነጌታቸው ይሄ ጊዜያዊ መንግስቱ ያለው የስልጣን ማዕከል ነው አንድ የስልጣን ማዕከል ሌላው የህወሀት የስልጣን ማዕከል ነው ሶስተኛ ደግሞ የቲዲኤፍ የመኮንኖች ያሉበት የስልጣን ማእከል ነው እነዚህ እንግዲህ ትግራይ ውስጥ እነዚህ ሶስት የስልጣን ማእከላት እንዳሉ ማወቅ መልካም ይመስለኛል እንግዲህ ወታደር መሪዎች ምን ይላሉ እኛ የለንበትም እኛ ፖለቲካ ውስጥ የለንበትም እኛ ኒውትራልንን ምናምን ያሉ ይሄ አይደለም ሶስት የስልጣን ማዕከላት አሉ አሁ ወጥተው መግለጫ እየሰጡ ነው ተሰብስቦ ፖለቲካዊ ይዘት ያላቸው መግለጫዎች እየሰጡ ነው የጸጥታ ኃይሎች ስብሰባ ብለው ከዛም በኋላ አሁንም በታደሰ በኩል መግለጫ እየሰጡ ነው የጸጥታ ቡድን ማለት ነው ስለዚህ ፖለቲካዊ ይዘት ያላቸው መግለጫዎች እያወጡ ነው ይሄ በግልጽ የምናየው ነው እና ከጀምሮ ነጌታቸው ላይ የተንጠለጠለ ማለት ክልል ላይ የተንጠለጠለ ስልጣን እንጂ ወደታቸው የወረደ ስልጣን አልነበራቸውም ታች ያለውን ካድሬ አባል የተቆጣጠረው የነ ደብረፅን የነ ዓለም ቡድን ነው ይሄ ቡድን ደግሞ ከጅምር ጀምሮ ይሄን የጊዜያውን መንግስት አንቀበልም ምክንያቱም ይሄ ቡድን እንዲያውም ራሳቸው የሚከሱት ማን ነው የብልጽግና ቡድን ነው ብለው ነው የሚከሱት የሲይኤ ሲያስፈልጉ መቼ ስዋት የማያመጣው የማይቀባው ሼት ስለሌለ የሆነ ስም እየሰጠ ሲቃወማቸው ነው የቆየ እንዳይሰራ ነው ያደረጉት ከስር ምንም አይነት ስራ እንዳይሰራ ነው ያደረጉት ስለዚህ ከታች ከስር የነበረው ስልጣን በነ ደብረፅን በነ ሞንጀር ነው የሚመራው ኃይል ስልጣን ነው ከላይ ደግሞ በክልሉ ደግሞ ይሄ ጊዜው እና ሁለት መንግስታት እንደ መንግስት ነው እንግዲህ ግብር አይነት ነገርም ይሰበስብ ነበር ህወሀት እኮ ከህዝቡ እኮ ለህወሀት ማጠናከሪያ ብሎ ከእያንዳንዱ ቀበሌ ከእያንዳንዱ ጎጥ ማአት ገንዘብ ሰብስቧል ልክ እንደ መንግስት ስለዚህ የራሱ የቻለ እንደ መንግስት ነው ሲሰራ የነበረው ያኛውም ሌላ መንግስት ቲዲኤፍ ደግሞ የቲዲኤፍ መሪዎች ሌሎች ሌላ ሌላ ሴንተር የስልጣን ሴንተር ሁነው ነው ሲሄዱ የነበረው እና እንዳልከው ህወት አሁን ሁለት ላይ ነው የተሰነጠቀው ሁለት እና በዚህ በጊዜያው መንግስት ያሉ ቀላልም አይደለም 14 17 ቁጥሩ ሊቀድን ስም ሊበዛም ይችላል ማዕከላዊ ኮሚቴ የቁጥር ኮሚሽን በአንድ በኩል አለ ማለት ነው በሌላ በኩል ደግሞ ያኛው የነ ደብረፅን ቡድን አለ እና ከመሰረቱ ማየት ያለብን ይሄ ጉባኤ አይደለም እኮ ስብሰባ ነው የተካሄደው እንጂ ጉባኤ አይደለም ምክንያቱም ሁለት ነገሮችን የጣሰ ጉባኤ ሊሆኑ አይችልም አንድ የራሱን ህገ ደንብ ጥሷል ይሄ ቁጥር ኮሚሽንም ተናግረዋል ጉባኤ አይደለም በዲሞክራሲያዊ መንገድ መንገድ በህገ ደንቡ መሰረት የተካሄደ ጉባኤ አይደለም ብሎ ተደጋጋሚ መግለጫ ወጥቷል ቁጥር ኮሚሽኑ እና ጌታቸውም እንዲሁ 115 15 የሚሆኑ የማዕከላዊ ኮሚቴ አባላቱም እንደዚህ መግለጫ ወጥተዋል። በመጨረሻም ያልካቸው አንድ ሺህ የሚሆነው ካድሬና አባል የነጌታቸው ደጋፊ ተሰብስቦ የለንበትም በዚህ ጉባኤ የለንበትም ብሏል ስለዚህ ከህገ ደንባቸው አንጻር ስታየው ይሄ ጉባኤ አይደለም ስብሰባ ካልሆነ ምክንያቱም ትልቁን ያገለለ እና ህገ ወጥ ነው እየተባለም ዝም ብሎ የቀጠለ በጉልበት የተካሄደ ስብሰባ ነው ለዋለሁ በሌላ በኩል ደግሞ የሀገሪቱን ህግም አልተከተለም ይሄ የራሳቸው ደንብ አልተከተለም የሀገሪቱን ህግም አልተከተለም ቀላሉ ነገር እውቅና ሊኖራቸው ይችላል እንግዲህ በእውቅናው የተወዛገቡ ነው አንድ የሆነ ሰርቲፊኬት መጀመሪያ ግኝተው ነበር ነደብረ የተደሰቱት እና ህጋዊ አውቅና ኋላ ላይ ግን ሁለቱም ይህን አንቀበልም በሌላ መንገድ ነው መመዝገብ እና እንደገና ሪረጅስተር አንፈልግም እንደገና እንመዘገብ ድሮ ኦረ በፕሪቶሪያ ሰሙነት መሰረት ድርጅት ሆነናል ብለው ስለወሰኑ ሁለቱም እስካሁን ድረስ በምርጫ ቦርድ እውቅና ያላቸው ማለት ነው በራሳቸው እውቅና ገና ነው አልተረጋገጠም እውቅና ባልተረጋገጠበት ጉባኤ ማካሄድ አትችልም እውቅና ቢኖርህም ምርጫ ቦርድ ሳይሳተፍ የሚካሄድ ጉባኤ ጉባኤ አይደለም ይሄ የሀገር ህግ ነው እንግዲህ እዚህ ላይ ማየት ያለብን ህወሀቶች በፕሪቶሪያ የሀገሪቱን ህገ መንግስትና ተቋማት ህግ እንቀበላለን ብለው ፈርመዋል ይሄን ከፈረምክ ምርጫ ቦርዱን አላውቅም ልትል ምርጫ ቦርድ አንድ ተቋም ነው በህገ መንግስቱ የተቋቋመ ተቋም ነው ከዛም በላይ እሱ የሚያወጣቸው ህጎችም የአንድ ተቋም ህጎች ናቸው ሁላችንም አስቀድመ 25 ቀን አስታወቀህ ነው ጉባኤ የሚደረገው እና እሱ ተሳትፎ ምርጫው ህጋዊ ነው ዲሞክራሲው ነው ብሎ ካላረጋግጥ ባለ ካላደረገ በስተቀር እንደ ፓርቲ ጉባኤ ሊባል አይችልም ስለዚህ ይሄ በአገሪቱ ህግም በምርጫ ቦርድ ህግም የጣሰ የራሳቸው ህገ ደንብም የጣሰ ስለሆነ ይሄ ጉባኤ ጉባኤ አይደለም ስሰባ ነው ግን ሀይል አለው ጉልበት አለው ደጋግሜ የምናገረዋለ የካድሬዎች ስብስብ ነው በርካታ ካድሬዎች በዚህ አሁን ጉባኤ ያደረገው ተሳትፈዋል ብዙ ደጋፊዎችም አሉት እንዳልከው በታጣቂዎችም ዘንድ ደጋፊዎች አሉ። በባለሀብቶች የፈረጠሙ ባለሀብቶችም ጭምር ድጋፍ አለው ስለዚህ የሀይል ሚዛን ነው አሁን ማየት ያለብን ህጋዊነቱ የለም ህጋውነት ምንም አይነት ህጋውነት ፈርሷል ግን አሁን የጉልበት ሽኩቻ ነው በጉልበት ላይ የተመሰረተ ሽኩቻ ነው ያለው ያመራል ነው አሁን እሱ ያነሱ ሊ ነገር አለ ሰዎች ታሰላለፎች ጊዜ ያስተዳደር አለ የነደብረ ጽዮን ህዋት አለ ከዛ ደግሞ የታጠቀው ኃይል አለ ይሄ አሰላለፍ አሁን ባለው አንዱ አንዱን አላቀህም ብሏል ንጌታቸው ንደብረ ጽዮን አናቃቸው ደብረ ጽዮን አናቅም አሁን እርስ ያሉት የጸጥታ ኃይሉ ላይ ያለው ክንፍ ደግሞ ገለልተኛ ነኝ ይሄ ሽኩቻ ወደ ኃይል እንትን እንዳያመራ ወደ ጸጥታ ኃይሉ እንዳይወርድ ጥረት እያደረግኩ ነው ብሏል እሱስ እውነት ነው ወይ የጸጥታ ኃይሉ ገለልተኛ ነው ወይ እውነት እንደሚባለው ወይስ ደግሞ ወደ አንድ ሚዛን ያገደለ ነው እነዚህ አሰላለፎች ወደ ግጭት ነው ሊያመሩ የሚችሉት ወይስ ደግሞ ይህዋት መሰንጠቅ ታክሞ ወደ ቀድሞ ሁኔታው ይመለሳል ኦኬ እንግዲህ ሁለት እንዳልኩ ሶስት የስልጣን ማዕከላት አሉ ብያለሁ እነዚህ የሶስት ስልጣን ማዕከላት በዋናነት ደግሞ በፖለቲካው የሚሻኮቱት የሚራኮቱት የነጌታቸው ቡድንና የነ ደብረፅን ቡድን ናቸው እነዚህ ኃይላቸው የተመጣጠነ ሊሆን ይችላል ከፖለቲካና ከዲፕሎማሲ አንጻር ግን ወሳኝን የሚመስለኝ የዚህ መኮን የወታደሮቹ አሰላለፍ ነው ምክንያቱም ጠመንጃ ያላቸው ጡንቻ ያላቸው እነሱ ናቸው እነዚህ እንግዲህ እስካሁን ድረስ እኛ ገለልተኞች ነን እኛ ፖለቲካ ውስጥ አሉ ብላችሁ ስማችን የምታጠፉ የሁላችሁ እያሉ ነው ያሉት ግን ይሄ ስሰ አንድ ቀን ስብሰባ ሲያደርግ እኮ እነዚህ መኮንኖች በማያገባቸው ፓርቲው መወሰን የነበረበት ፖለቲካ ፓርቲ በዛ ገብተው ነው ያስተካከሉት ማን ነው ሊቀመንበር መሆን ያለበት ማን ምክትል ማን መውረድ ማን እዛ መቆየት እንዳለበትም የወሰንበት ሁኔታ ነው እንደዚህ ጣልቃ ገብተው ያሉ እኛ ጣልቃ አልገባንም ማለት ይሄ ፍጹም ማይሆን ነገር ነው ፖለቲካ ሂደቱ በፖለቲካ ራሱ እንዳይሄድ አድርገውታል በስ አንድ ቀን ምክንያቱም ደብረፀንም ይውረድ ብለዋል ያን ማዕከላዊ ኮሚቴው ማን መንጀሩንም ትውረድ ብሏል እዛ ላይ ጣልቃ ገብተው ነው እነዚህ ከወረዱማ ህውሀት አይደክፍም ያ የቆየው ዳይናስቲክ የዳይናስቲ ህውሀት እንዳይፈርስ መከላከል አድርገዋል ያኔ እና ከጸጥታ ነው ያየነው ከምናምን ሊሉ ይችላሉ ግን የፖለቲካ ሃይደዱ እንዳለ ሆነው እነሱ የጸጥታውን ስራ ከሰሩ ምንም የሚመጣ ብዙ ለውጥ አይኖርም ለውጥ አይኖርም ማለት ነው ስለዚህ እኔ ይሄ ገለልተኛ የሚሉት ነገር ውሸት ነው ገለልተኞች አይደለም በግለሰብም እንደ ተቋም አሁን እንደዚያ መግለጫ ውጥተዋል እንደ ተቋም ማለት ነው ገለልተኞች ንሆናለን ፖለቲካው እንዳለ ሄድ እኛ ጸጥታ ማስጠበቅና መረጋጋት ማስጠበቅ የሚነገር ይሄን ካደረጉት ጥሩ ነው እኔ ምስማማበት አለሁ ካደረጉት ግን ቢያንስ በግለሰብ ደረጃ እዛ ያሉ ታዋቂ ሰዎች ከዋድ ጋር የሚሰልፉ አሉ እኔ ብዙ የሚታወቁት እና የሚነገርላቸው ከዛም የተወሰኑ ከጊዜያዊ መንግስት ጋርም የተሚሰልፉ አሉ ሲያት በአመዛኝ ስታያቸው ግን አብዛኛዎቹ ወደ ነደብረፅን የሚያመዝኑ ግለሰቦች ግለሰቦች መኮነች እንዳሉ ይታወቃል እንግዲህ ይሄ ሄዶ ሄዶ የት ያደርሰናል የሚል ነገር ነው እኔ ሳየው ባለፈው ጊዜ ጦርነ ሲካሄድ አላውቅህም አታቀኝም የሚለው ነው ወደዚ አንዱ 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 ምክንያት ማለት ነው ማዕከላዊ መንግስት አያገባውም እኛ እንደፈለግን ምርጫ እናካሄዳለን እንደፈለግን ያደረግ ነው እናደርጋለን ስለዚህ በዚህ በትግራይ ጉዳይ ላይ አያገባህም የሚል አቋምና እርምጃዎች ናቸው እንግዲህ በአንድ አገር ፌዴራል ሀገር ስትኖር የፌዴራል ህጉ ቅቡል አርገህ ነው የምትሄደው ወይ ህገ መንግስቱን ቁቡል አርገህ ትሄዳለ ይህን ህገ መንግስት አላውቅም ካልክ በቃ ነገር ተበላሽተዋል ጨዋታው ፈርሷል ማለት ነው ይሄ ወደ ጦርነት ከወታቸዋል አሁንም ይሄን ጨዋታ የሚያፈርስና ሰላሙን የሚያደፈርስ እርምጃ እየወሰዱ ነው እኔ እንግዲህ የፌዴራል መንግስትም የሚያደርገውና የሚለው ነገር አልቀበለውም ህወሀት እንደዚህ ካደረገ ወደ ጦርነት እንገባለን የሚለው ነገር መሆን የሌለበት ነው ወይ ሌላ መከራ ለሊያ ስቃይ ለኢትዮጵያም ጭምር መጋበዝ ካልሆነ በስተቀር የሚያመጣው ነገር የለም ምንም የሚያመጣው በጦርነት የሚለወጥ ነገር የለም የሚል እምነት አሁንም በድጋሚ ህወሀቶችም ይሄ ማዕከላዊ መንግስቱ ተማተዳክመዋል በጦርነት ውስጥ ተማግጠዋል ስለዚህ አሁንም በቀላሉ ከሌሎች ጋር ተሰልፈን እናሸንፋለን የሚለው ይሄም አይሆንም በጦርነት የሚፈታ ነገር የለም ባይዘ ወይ ምንም አይነት በጦርነት የሚፈታ ነገር አይኖርም መጨረሻ ላይ ጠረጴዛ ላይ ነው የሚፈታው ድሮም ብለናል አሁንም ያል ነው አሁን የሰላም ሚን የጦርነት ድባብ ስላለ ይሄ ነገር መቆም አለበት የሚል ጽኑ እምነት ነው ያለኝ እና አሁን በሚሄዱበት ይሄ ከምርጫ ቦርድ እውቅና ውጭ ጉባኤ መካሄዱ ራሱ ውንብድና ነው በአንድ በኩል ሳይ ውንብድና ነው ስለዚህ ይሄ ዘሮ ዝሮ ምን ይፈጥራል ምን ይፈጥራል እና ህጋዊ ያልሆነ ቡድን በህግ የራሱን አካል መንግስት እና ደሞ ከማዕከላዊ መንግስት ጋር በመመካከር የተቋቋመውን መንግስት አፈርሳለሁ ካለ መፈንቅለ መንግስት ነው እንዳልከው ይሄ ደግሞ ወደ ሌላ ግጭት ያመራል በተለይ በአሁኑ ጊዜ በአሁኑ ጊዜ መታየት ያለበት ህወሀት ከፌዴራል መንግስት ጋር ያለው ፍጥጫ ብቻ አይደለም ህወሀት በራሱም ፍጥጫ አለ ወደ ህዝብም ወርዳል ባይዘው ይሄ ነገር ወደ ህዝብም የወረደ ፍጥጫ ነው ያለ ወደ አባሉም ወደ ህዝቡ ምክንያቱም ህዝቡ ሰላም ነው የሚፈልገው ድሮም ሰላም ይፈልጋል አሁንም ሰላም ነው እየፈለገ ያለ እነሱ ደግሞ ጦርነት ሊቀሰቅሱ ሊጭሩ ነው እየፈለጉ ያሉት እና ይሄ ሁኔታ እኔ ሳየው በጣም ለትግራይ ብቻ ሳይሆን ለአጠቃላይ ለሀገሪቱም ለኢትዮጵያም ጭምር ስጋት የሚጭር አደገኛ አካሄድ ስለምለው ችግር ቢኖርም በመግባባት በመወያየት በድርድር መፍታት አለባቸው ለምን ተቻኩለው ሄዳሉ ትላልቅ ነገሮች ገና ያልተመለሱ የተፈናቀሉ ሰዎች ወደ ቀያቸው የመለስ ጉዳይ አስተዳደሩን ወደ ነበረበት ወደ ስታትስኮ ኮ የመመለስ ጉዳይ በኤርትራ በሻቢያ የተያያዙ መሬቶችን የማስመለስ ጉዳይ ብዙ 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 ገና ያልተፈቱ ያልተነኩ ችግሮች እያሉ ለስልጣን ሲባል መራራጥ ምንም ፋይዳ ያለው አይመስለኝም ስለዚህ የስልጣን ስልጣን ቁጭ ብለው ተወያይተው በራሳቸው በህወሀቶችን መካከል ቁጭ ብለው ተወያይተው ሰላም የሚመጣበት መንገድ ማየት የቲዲኤፍ መኮንኖችም አባሎችም በግለሰብ ሚሁን እንደ ተቋም ገለልተኛ ሁኖ የሚሄድ የጸጥታ ስራ ነው እሱ የሚሰራው እንጂ የመንግስት ስራ እሱ መስራት ያለበትም የድርጅት ስራ ከሰራ ደግሞ ይበልጥ ይበልጥ ወደ አደገኛ ሁኔታ የሚያመራው ስለሆነ ግጭትም ሊፈጠር ይችላል ከማዕከላዊ መንግስት ብቻ ሳይሆን በዛ በአካባቢውም ግጭት ሊፈጠር ስለሚችል ይሄ ቆም ብሎ ማሰብ ያለባቸው ይመስለኛል እኔ የሚያሰጋኝ ይሄ ስልጣን የአንድ ዓመት የሁለት ዓመት ስልጣን አይደለም አጠቃላይ የትግራይ ህዝብ አሁን ጦርነት ውስጥ መግባት የለበትም እንደገና መክፈል የለበትም ያለፈው አይነት እዳ መክፈል ያለበትም የዚህ ሁሉ ምንጭም እኔ ሳስበው ኦፍኮርስ ትግራይ ውስጥ ጣልቃ ገብተው ብዙ ጥፋት የፈጸሙ በወንጀል መጠየቃቸው መጠየቅ ያለባቸው ኃይሎች አሉ ይጠየቃሉ ገና ይሄ ገና ገና ያልተጀመረ ያልተነካ ጉዳይ ነው ትግራይ ላይ በተፈጸመው ጥፋት ተጠያቂዎች የሚሆኑ የውጭም የውስጥም ሀይሎች መጠየቅ አለባቸው ትቤሌፍም ጭምር ብልጽግናም ጭምር ከውጭ ደግሞ ሻዕቢያ በተለይ እነዚህ መጠየቅ ያለባቸው ናቸው ይህሎ አላለቀም ይሄ ሳያልቅ ያ ወደ ጦርነት የከተተን አመራር መልሶን የስልጣን ይዛለ ካለ ያለ ምንም ጥርጥር ወደ ጦርነት እንደሚያመራ ይታወቃል ምክንያቱም በደብረ በደብረፅን አመራር ነው እንግዲህ ወደ ጦርነትም የገባ ነው ጦርነቱም ያን ያህል ጥፋት የደረሰው በደነ አመራር ነው አሁን ምን ይጨምራሉ ምን ሊጨምሩ ነው አሁን ደግሞ ስልጣን እኛ እናያዘው ሲሉ ምን ምን እንዲያውም አፈር ነበረባቸው ላሉ ከስልጣን መውረድ ነበረባቸው የሚል አስተያየት ነው ያለኝ ሶ ድባቡ መጥፎ ነው ነገሮች በድርድር መፍታት አለባቸው ግን ድርድር የሚባል ቃል ኮምፕሮማይዝ የሚባል ቃል ውሃት ውስጥ ስለሌለ በዚያ ይሆናል ወይ የሚል ብዙ ተስፋ አላደርግም ከድረው ከስተቱ ካልተማስተ ይማራ አላምንም ግን ድርድር ነው መፍትሄው ለዚህ ለትልቁ ጦርነት በፕሪቶሪያ በመደራደር መፍትሄ አግኝተዋል ከዛ ያነሰ ነገር ደግሞ ከዛ ያነሰ ነገር የስልጣን ጉዳይም በድርድር መፍታት ስለሚቻል ወደ ድርድር መምጣት አለባቸው ይሄ ነው እንጂ አሁን ባለው አካሄድ የግድ ወደ ግጭት ያመራል መልካም ጥሩ ነገር ነው ያነሱት ያን ጦርነት ማስቆም የቻለ ድርድር አድርገው ከዛ በመለስ ለዛውም በአንድ ፓርቲ የስልጣን ሰልቶቻ ዳግም ወደ ጦርነት ለመግባት የሚደረግ ነገር እንግዲህ ብዙዎች በጣም በብዙ ወገኖች የተቃወሙት ነገር ነው እንግዲህ ከትግራይ ተፎካካሪ ፓርቲዎች እናንተን ጨምሮ የሲቪክ ማህበረሰብ በጣም ብዙ ኃይሎች ተቃውሞታል ነገር ግን ነደበ ገፍተው ሄደው የፌራል መንግስቱንም የነጌታቸውንም ማሳሰቢያ ሄደዋል ስልጣን አስረክቡን ብለዋል የመጨረሻ ንትነ አናቃችሁም ትናንት ደብረ ጽዮን የሰጡት መግለጫ እያየሁ ነበር በቃ ምንም የሚቀየር ነገር የለም ነው ያሉት እጃቸውን እያጨበጭ ይሄ ደግሞ ምንም የሚቀየር የለም ነገር የለም ማለት ስልጣን እንረከባለን እኛንን ከፊዳል መንግስቱ ጋር እንደራደራለን ነው እያሉ ያሉት የፊዳል መንግስቱ ደግሞ በቃል አቀባቡ በኩል ጠቅላላ ጉባኤ እንደተጀመረ በሰጠው መልእክት የፐርቶናዊ ሰላም ስምነት ደምስሰውታል ብሏል በቃ ከዚህ በኋላ በዛ መንገድ የምነጋገርበት ነገር የለም የሚነጋገረው ከጌታቸው ረዳ ቡድንጋል ሊሆን ይችላል አሁን እነ ደብሬ ይህን ችግሩን እየፈጠሩ ከሆነ ጦርነት ውስጥ ሳይገባ ይፍላል መንግስቱም ሊሆን ይችላል ጌታቸው ረዳ አስተዳደርም ሊሆን ይችላል እነሱ ማስታገስ ወይ ማስቆም የሚቻልበት እድል ይኖራለይ ገብተው ከሄዱ ወደ ድርድርም ካልመጡ አሁን እርስ እንዳሉት ኮምፕሮማይዝ የሚያደርጉትም ነገር ከሌለ እነሱም ብቻ ኮንትሮል አድርጎ ዋና ቁንጮዎቹን ማስቀረት የሚቻልበት እድላለ ግጭቱ እንግዲህ እዚህ ላይ ቅድም መጀመሪያም ላይ ያነሳቸው ጉዳዮች አሉ ተዋናያቹ እነማን ናቸው የሚለው ነገር አለ እንግዲህ ህወሀት ምን ይዘ ነው አሁን ጊዜያዊ መንግስትኑም አላቅህም አባራለሁ እያለ ያለ የፌዴራል መንግስት ህግንጥ በመጣስም እኔ በቃ ጉባኤ ራሴ ያካሄጃለሁ ተቀበል ይህን እያለ ያለ ምን ምን ተማምነው ነው የሚለው ነገር ማየት ጥሩ ይመስለኛል ባለው አቅም እንኳን ትልቅ ጦርነትና መለስተኛ ጦርነትም ለማድረግ አይችልም ግን እንደሚባለው እንደሚባለው ትክክልም ይሆናል ብዬ ማምነው ከሻቢያ ጋርም ግኝነት ፈጥሯል የሚል ነገር አለ ይሄ እንግዲህ ግኝነቱ መረጃዎች አሉ እንደሚገናኙ እንግዲህ ተቋማዊ አይደለም በግለሰቦች የሚካሄድ ነው ምናምን የሚል ነገር አለ እንጂ ሻቢያን እንደተገን ያ አገር ያወደመው ኃይል የትግራይን ያደቀቀ ኃይል። መሬታችን ተቆጣጥሮ ያለው ኃይል ከዚህ ጋርም ቢሆን ተደራድረው ስልጣን ስለሆነ የመጨረሻ ግባቸው ከዚህም ጋር አሊያንስ ፈጥረው ከዚህም ጋር ተስማምተው ቢሆን ጊዜያው መንግስቱና ማዕከላዊ መንግስቱን እንገጥማለን ማለን የሚል አስተያየት ካለላቸው በስተቀር በጤነኛ አእምሮ ደብለጽን የሚናገረው ነገር መናገር አይቻልም ጤነኛ እምሮ ያለው ማለት ነው እንግዲህ እኮ ለነገሩ ህወሀቶች አሁን ተውት አላሉም እንጂ በጦርነት ጊዜ ከዛም በፊት ከዛም በኋላ ስትራቴጂያዊ ስህተት አለን ብለዋል እና ደብረፀን የሚመራው ማለት ነው ስትራቴጂያዊ ስህተት አለኝ ማለት በጣም ትልቅ ኢምፕሊኬሽን እንድምታ ያለው ጉዳይ ነው ስትራቴጂያዊ ስህተት የፈጸመት አመራር እንደገና ስልጣን አስረክሙኝ ስልጣን ተቆጣጠር ያለሁ ካለ ምን ሊደግም ነው ምን ሊያመጣ ነው ስትራቴጂክ ማለት ጠቅላላ አካሄዱም የጦርነቱ ነው እንግዲህ መሰረቱ ለዚህ ሁሉ ልቂት የትግራይ ልቂትም ተጠያቂ ነው ማለት ነው ስትራቴጂያዊ ችግር ከነበር ጦርነቱን በሚገባ አልመራሁም ነው ስትራቴጂያዊ ስህተት ነበረብኝ ማለት ይህን ሁሉ ከጠፋ በኋላ ተጠያቂ ነው መሆን ያለበት በተጠያቂነት ነው መነሳት ያለበት እንጂ መልሽ የስልጣን ሊያዝ ሲል ይሄ የጤንነትን መስሎ አይሰማኝም እና ከሌሎች ኃይሎች የመተማመን ጉዳይ የተሳሳተ ግምገማም ሊኖር ይችላል እንደ ድሮ የተሳሳተ መንግስት የለም ወድቋል የሚል የተሳሰተ ግምገማም ሊሆን ይችላል ስለዚህ እነዚህ አሳሳች ነገሮች ወዳልሆነ ነገር ሊያመሩትና ሊወስዱት ይችላሉ እንጂ ጤነኛ ያለው አእምሮ ትናንት እንደተባለው ቀስ ብለን እንደራደር ነው ሁሉም ጋር ጊዜ አለ ከማዕከላዊ መንግስትም ጋር ምልአት ህዝቡን አሰባስቦ ተቃዋሚዎችን ሁሉም ትግራይ ውስጥ ያገባኛል የሚለው ሀይል ሁሉ አሰባስቦ መደራደር ነው ዋናው መንገድ መስለን መፍትሄ ይሄን ግን አልተቀበሉትም በራሳቸውም ውስጥ ያለው ቆይ ቆይ ብለው እስቲ ስትራቴጂክ ስህተት አለብን ብለው እንዲሁ መሄድ ይቻላል እንዴ ማን ነው ይህን ስትራቴጂ ስህተት የፈጸመው ሲባል እኮ ይህ ስራ አስፈጻሚው ነው የህዋ ስራ ጌታቸውም ጭምር መልቀቅ የነበረባቸው ናቸው እንደ ግለሰቦች ማለት ነው ስትራቴጂያዊ ስህተት ፈጽመናል ካሉ ከስልጣን መልቀቅ አለባቸው ምክንያቱም የፖለቲካ ስህተትም አይደለም ወንጀልም ጭምር ያስከተለ ስህተት ነው ስትራቴጂው ስህተት የህዝቡንም ለዚህ ሁሉ ልቅ የጋበዘ ባለመከላከላቸው ቢያንስ ባለመከላከላቸው ለዚህ ሁሉ ከፈጸሙ በኋላ ምን ለመድገም ነው አሁን ደግሞ ስልጣን ይዘው ይሄን እያሉ ያሉ የሚለው በጣም ግር የሚያሰኝ ጉዳይ ነው ግን እንዳልኩ የግምገማ ስህተት ሊኖር ይችላል የሚተማመዱበት ተገን እንግዲህ ይነገራል ፌዴራል መንግስትም ሲል ቆዩታል ለአመት ያህል ከሌሎች ኃይሎች ጋር እየተገናኝ ነው የሚላለው ጌታቸውም ተናግሯል ስሙን አልጠቀሰም እ ሻውያ ማለት ነው ያደረጉትአለ ማለት ነው ይሄን ተማምነው ከሆነ ይሄ አይዋጣቸውም ይሄ ምክንያቱም የትግራይን ህዝብ ለዚህ ሁሉ ጥፋት ያደረሰ ሀይል ጋር ተስማምተ እንደገና ዋጋለሁ ማለት እኔ በጣም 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 የታወረ የስልጣን ፍላጎት ካልሆነ በስተቀር ሌላ የሚያመጣው ነገር ያለ አይመስለኝም ስለዚህ እንደዚህ ነው ያለው አሁን ያለበት ሁኔታ መልካም በጣም ጥሩ ነገር እንግዲህ አቶ ጌታቸው ረዳ ባለፈው ቅዳሜ በሰጡት መግለጫ ላይ ይሄኑ ጠቅላላ ጉባኤ አስመልክቶ ይሄ ቡድን የውጭ ኃይሎች ደጀን አድርጎ ነው እየተንቀሳቀሰ ያለው ብለዋል ስልጣን ሊቀማም ይንቀሳቀሳል ይሄ እንግዲህ እሳቸው ነገር ፍንትው ያለ የሚታይ ነገር እንዳለ ነው የእሳቸውን ስልጣን መቀማት ከዛ ደግሞ የውጭ ኃይል ደጀን አድርጎ የእሳቸውን ስልጣን ከቀማ በቃ ከ2013 ቅድመ ጦርነት ወደ ነበረው አውድ ውስጥ ይገባል ሌላ አይነት ነገር እንዳይፈጠር ነው የሚነግረን አሁን እንደሚባለው የፕሬዚደንት ኢሳያስ አፈወርቂ መንግስት ወይም ሻቢያ ከነደብረ ጽዮን ቡድን ህዋት ጋር ለመጣመር ሪል እውነት ከሆነ ሰዎችም ወደዛ ወደ አስመራ ሄደዋል የሚባል ነገር ግንነቶችም አሉ የሚሉ ሽክሽክሰዎች አሉ እሱ እውነት ከሆነ ሻቢያ ራሱ እዚህ ነገር ውስጥ የሚገባው በሰሜን ጦርነት እኮ የፌዴራል መንግስቱን ደግፎ እስከ መሀል ሀገር ደረስ ገብቶ እንግዲህ በአለም አቀፍ የጦር ወንጀል ጭምር ይጠየቃል ተብሎ ገና እየተጠበቀ ነው አደለ አሁን ደግሞ በሌላ በኩል የመጣው ምን አስልቶ ነው ምን አይነት የፖለቲካ ትርፍ አስልቶ ነው ሊሆን የሚችለው ሻቢያ አቋም የታወቀ ነው ሻቢያ እንግዲህ ይሄ ሁለተኛው ጊዜ ነው ጦርነት እና በኢትዮጵያ ህዝብ ከከፈተ ሁለተኛው ጊዜ ነው እንደሚታወቀው 99 እስከ 92 ዓመተ ምህረት ድረስ ኢትዮጵያ ላይ ወረራ ፈጽሞ ነበር የኢትዮጵያን ሀብት ካልተቆጣጠርኩ የኢትዮጵያን ፖሊሲ እኔ ካልዘወርኩ ካላሾርኩ ኢትዮጵያን ማፍረስ አለብኝ ብሎ የሚያምን ድርጅት ነው ኢትዮጵያ ነገር ማለት ነው ኢትዮጵያን ማፍረስ አለብኝ ብሎ የሚያምን ነው ስለዚህ ከሆነ ከሆነ ጋርም ሊያብር ይችላል ያብራል እኮ ከግብፅም ጋር ከሶማል የኢትዮጵያ ጣላታች ከሚባሉ ኢትዮጵያን ያፈርሳሉ ከሚባሉ ኃይሎች ጋር ሁሉ ይሰለፋል ሻቢያ ይሄን ስል ግን ስለ ራሱ ጥቅም ነው ይሄ ለራሱ ጥቅም ሲል ጥቅም ነው እንግዲህ ይተከማል ወይ ከዛ ምንም እንትርፋ ግንታል ወይ ሌላ ነገር ነው ኪሳራ እንጂ ትርፋ ላገኘም በሁሉቱም ጦርነቶች ኪሳራ እንጂ ትርፋ ላገኘም ግን አትርፋ ነው የሚለው ኢትዮጵያ ከተበታተነች እሱ ጠንካራው ኃይል በዚህ በምስራቅ አፍሪካ እኔ ነኝ ብቻኛ ጠንካራ ኃይል ነኝ የሚል ኃይል አስተሳሰብ ስላለው በዚህ ምክንያት እንደምንም ብሎ ኢትዮጵያንም ትግራይንም ሁሉም አካባቢ አትራምሶ እሱ ጎልብቶ ለመውጣት እሱ የዚህ አካባቢ አውራ ሁኖ ለመውጣት ሄጀሞኒክ ኃይል ሁኖ ለመውጣት ነው ፍላጎቱ ስለዚህ ከዋትሚ ጋር ሊያበር ይችላል ከማንኛውም ቆይቷል እኮ ፕሮክሲ ቆይቷል ለ20 ዓመታትም በኢትዮጵያ ላይ የውክልና ጦርነት ሲያካሄድ በኢትዮጵያ ያሉ ተቃዋሚዎችን ሁሉ ያሰባሰብ አስመራ ሲደግፍ ነበር ሲቀልብ ሲያወጣ ነበር ስለዚህ አልተለወጠም ፖሊሲው ስለዚህ የትግራይ ኤሊት ማየት ያለበት በተለይ ህወት ህወትን የሚከተል ኤሊት ማየት ያለበት እንደ ስልት ሊጠቀምበት ይችላል እንደ ስልት ሊጠቀምበት ይችላል ጦርነቱ ውስጥ ሊያስገባው ይችላል ኢትዮጵያን ለማፍረስ ካለው ፍላጎት ወይ ለማዳከም ካለው ፍላጎት የትግራይን ህዝብ ግን ጭራሽ አይጠቅምም ምክንያቱም ጦርነቱ ያካሄደው በአይናችን ያየነው ትግራይ ውስጥ ነው ይሄ ጆኖሳይድ በተከፈተኛ ደረጃ ይፈጽመው እኮ ሻቢያ ነው ትግራይ ነው እንግዲህ እኔ የሚያሳዝነኝ ውሃት አመራሮች እንዲህ አድርገዋል የሚል መረጃዎች አሉ እነሱ ራሳቸው ባይገናኙም የእነሱ ወኪሎች የሄዱ አስመራ ይገናኛሉ እንግዲህ ይሄ ፀሐይ የሆነ ነገር ነው እየተገናኙ ነው ያሉት በዚህ በመግለጫቸውም እኮ ግልጽ ያልሆነ አንድ ጥሪ ብለው የኤርትራን ህዝብ እንደዚህ እንደዚህ ጥሪ እናደርጋለን ብለው አልቀበዋል በዚህ በጉባኤያቸውም ይሄ ነገር ማለት የነበረባቸው አላደረጉትም እነሱ የኤርትራ ህዝብ በኢሳያስ አንባገነን ላይ መነሳት አለበት ይሄ በእኛ ጆኖሳይድ የፈጸመ ኃይል ላይ ማውገዝ አለበት ብለው ነው መናገር የነበረባቸው እንጂ ይሄ ሻቢያን የጋበዙ ነው የኤትራ ህዝብ አሁን ስልጣን የለውም ምንም መወሰን ስልጣን የለውም ሻቢያ ነው የመወሰን ሀይል ያለው ጉልበቲን የተቆጣጠረው እንጂ ስለዚህ ይሄ ነው ማለት የነበራባቸውም ስለዚህ እንዲህ የዘፈን ዳርዳሩ ምንድነው የሚባለው እንደዚህ ነው የሆነ ያለውና አልተገናኝም ብሎ ለመገምገም ያስቸግራል ያስቸግራል አሁን ባለው ሁኔታ እና የሻቢያ ኢንተረስት ግልጽ ነው ትግራይንም ማዳከም ነው የሚወዳደረው ከሆነ ኢትዮጵያንም ማዳከም ነው ከዚህ ሀይል ጋር ተሰልፈን ቁም ነገር እንሰራለን ካሉ ጥልቅ ትልቅ ስህተት የፈጸሙ ነው ያ ግን አይቶ ሳያቸው ለስልጣን ሲሉ የማያደርጉት የለም ምክንያቱ ግልጽ እያየነው ነው ያለው እንግዲህ አሁን ያለው ከው እኔ የጌታቸው ደጋፊ አይደለሁም ኦር የጊዜያው መንግስት ወይ ደጋፊ አይደለሁም ምክንያቱም ፖለቲካው ያው ነው ግን የተወሰኑ ነገሮች አሉ አትሊስት ነጌታቸው በግልጽ ሰላም ነው የምንፈልገው የፕሪቶሪያ ሰውምነት ይዘን ነው ግብአሚን ፍላጎታችን ጥቅማችን ማስከብር ያለብን የሚለው ነገር እነጌታቸው እየተናገሩ ነው እሱ እራሱ ጥያቄ እየተነሳ ጸንቶ ይቀጥላሉ አሁን በዋት መካከል የሆነ እርስ እንዳሉት ከ23 ዓመት በፊትም እንደዚ ነገር ገጥሞን ነበር ብለው ገመገሙ የ50 ዓመት ገጥሞን ማያቅ ግን በዋና ጉዳዮች ላይ አይለያዩም የሚባል ነገር ይነሳል አሁን የሆነ በቃ ሻቢያ ደጀን ሆኖ መጥተው ጦርነት ቢከፈት በነ ጌታቸው ካምፕ ያለው ቡድን ሰላም ነው ምርጫ ብሎ አሁንም ሊወጣ አይችል እንግዲህ አሁን ጠረጴዛ ላይ ያለውን ነገር ነው ማየት ያለብን እንጂ ዝም ብሎ የመገመት ይሄ ስፔኩሌሽኑ ትክክል አይመስለኝም እንግዲህ ያሉት ያሉ ነገር ነው ያሉት ያሉ ነገር በነ ጌታቸው በኩል ሰላም ነው የሚያዋጣን ችግር ቢኖርበንም እየተደራደርን እየተደራደረን እስከ መጨረሻ መፍታት ነው ያለብን ከእንግዲህ ወዲያ በህጋዊና ሰላማዊ መንገድ ካልሆነ በስተቀር በኃይል የምናደርገው ነገር አያዋጣም አይጠቅምም ብለው በግልጽ ተናግረዋል እነዛ እንደዛ አይሉም የፕሪቶሪያ ስምነት እንዲፈርስ እየተናገሩ ነው ተናግረዋል ለእኛ አይበጅም እያሉ ነው ኦፍኮርስ በመግለጫቸው ላይ እሱንም እንቀበላለን ይሄ ሽፋን ነው እንቀበላለን ምናምን አሉ በተግባር ግን ተቃውሞታል እኮ ይሄ ከህግ ውጭ ወይ ከህገ ደንብ ውጭ ሄደ ህጋዊ ባልሆነ መንገድ ምንም የምታስከብረው ነገር የለም ምንም የሚከበር ነገር ያለ አይመስለኝም ዲሞክራሲ የሚበሉ ምናምን የሚሉ የዲሞክራሲያዊ የዲሞክራሲ አንድ መሰረት የህግ የበላ መቀበል ነው ይህን የጣሰ እንደገና ስለ ዲሞክራሲ እንደገና ስለ ሰላም እንደገና ስለ እድገት መናገር አይችልም ጭራሽ አይችልም ስለዚህ አሁን ያሉትን በተጨባጭ ያሉት ያሉትና የሚያደርጉት እንቅስቃሴ በማየት ነው የፈረድን ያለው እንጂ ወደኋላም የሆነው የኃይል መሰላለፍ ለውጥ ይታይ ይችላል ስለዚህ ከነዚህ ተነስተን አይደለም እያሉ አይደለም ማለት አንችልም ስለዚህ ስለእነጌታቸው ከውጭ ሀይል ጋር የተገናኙ የሚል መረጃ የለም እስካሁን ድረስ የፕሪቶሪያን ስምነት እናከብራለን ያሉ ብግልጽ እነዚያ ግን በተግባር የጣሱት ነው ያሉና ወደ ጦርነት የሚያመራ እየሰሩ ያሉ እነዚ ነው በዚች ብቻ ነው እንጂ እነጌታቸውን ትክክለኛ ናቸው የሚላቸው ሌላው አቋማቸው የላው ፖለቲካ አቅጣጫቸው ያው የትፒኤልኤፍ ነው የትፒኤልኤፍ የፖለቲካ አቅጣጫ ደግሞ ዞሮ ይሄ ያየ ችግር የሚፈጥር ችግር ውስጥ የሚከት እንጂ መፍትሄ የሚያመጣ አይመስለኝም መልካም አሁን ብዙ በጣም ስጋት እየፈጠረ ያለው ህወት ከኋላ ደጀን አድርጎታል የተባለው ውሀይ ነው ይሄ ደግሞ ሻቢያ ነው እየተባለ ነው ህወት ይህንን አስተላለፍ የመረጠው እንግዲህ የኤርትራ መንግስትና የጠቅላይ ሚኒስትር አብይ አህመድ አስተዳደር እንግዲህ ከቀይ ባህር ጋር በተገናኘ በፖርቶላዊ ሰላም ስምነትም ጋር በተገናኘ እንግዲህ የግንኙታቸው የላላበት የሻከረበት ወደኋላ የተመለሰበት ሁኔታ ነው ያለው እንደሚያውቁት ይሄን ተጠቅሞ በሻቢያ በኩል እንግዲህ ጊዜያዊ ጥቅም ለማግኘት እንቅስቃሴ ሊያደርግ ይችላል የሚሉት እንተናዎችን ሰማሉ ከዛ ደግሞ ምናልባት በትግራይ ወገኖች በኩል አልፎ አልፎ ቢሆን የሚሰማ ነገር አለ ከቅርብ ጊዜ ወደ ታላቋ ትግራይ የሚል ነገር ትግራይ ትግሪኝ የሚል በቅርቡ ፖለቲከኞችም ውጭ ሀገር ሄደው ከነብርጌና ብርጌና ሀመዶም ሌሎች ሌሎች ሰዎች ጋር ሲገናኙ ምናምን አይቻለው ሌሎችም ብዙ እንቅስቃሴዎች አሉ እንግዲህ ትግርኛ ተናጋሪ እንግዲህ ኤርትራም የኛ ሀገር አካል አልነበረች እንግዲህ በቋንቋም በባህልም በብዙ ነገር ግንኙነት አለ ያንን ግብ ለማሳካት ሊሆን ይችላል እየሄዱ ያሉት ወይም ደግሞ ጊዜያዊ ጥቅማቸውን የፌዴራል መንግስቱን ሁለቱም ጥላታችን ነው ብለው ስለሚያስቡ የጠቅላይ ጆች አብይ አህመድን አስተዳደር ለመጣል ወይም ደግሞ ሀገር የሚለውን ነገር ለማሳካት ነው የሚ ሁለት ጎራ ላይ የተሰለፉ ትንተናዎችን እየሰማ ነው ምን ምን ይሄ የትግራይ ትግርኛ የሚለው ነገር ዝም ብሎ የማይሆን ፕሮጀክት ነው እንግዲህ ሰዎች መብታቸው ነው ሊያነሱ ይችላሉ ጀስት ከሱዳንም ጋር መተባበር እንችላለን ሱዳንና ትግራይን አንድ ሀገር እናደርጋለን ካለ ከሶማሊያም ጋር ከአፋርም ቢል መብቱ ነው ይሄ በመነጋገር ግን የማይሆን ፕሮጀክት ነው የማይሆን ፕሮጀክት ነው ድሮም ተሞክሮ ፌል ያደረገ ፕሮጀክት ነው ስለዚህ በተጨባጭ የኤርትራ አብዛኛው ኢሊት ለዚህ ዝግጅት አይደለም ስለዚህ አስገድደህ አንድ ሀገር መመስረት አይቻልም ይሄ የማይሆን ፕሮጀክት የማይሰራ ፕሮጀክት ነው ቢ ከረጅም ጊዜ በኋላ እንኳን ከኤርትራ ጋር ከሌላውም ጋር ህብረትና አንድነት ሊፈጠር ይችላል እንኳን ከዛ ከጎረቤትና የተመሳሳይ ባህል እና ታሪክ ካለው ህዝብ ጋር ከሌላም ጋር መተባበር ይችላል ግን የአጭር ጊዜ ነው እያወራን ያለን የአጭርና የመካከለኛ ግን ይሄ የማይሰራ ነገር ነው ኢቭን ይሄ የትግራይ ነጻነት የሚሉትም ትግራይ ገና ክልል አልሆነችም ትግራይ እኮ ገና ክልል ማድረግ አለብን መጀመሪያ ገና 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 ያላለቀ ጣጣለን ክልል በማድረግ ዘንዳ ሻቢያ የተቆጣጠረው መሬት አለ እንዴት ነው ይሄ የሚፈታው የአማራ ክልል የተቆጣጠረው እና ለመቆጣጠር የሚፈልገው መሬት አለ ይሄ ነው እንዴት ነው የሚፈታው እንዴት ነው የወልቃዊት ጉዳይ የሚፈታው እንዴት ነው የራያ የጸለምት ጉዳይ የሚፈታው ገና ማለቂያ መቆጠር አላገኘም ስለዚህ መጀመሪያ ሚያሰብ ያለበት ይመስለኛል የትግራይ ኢሊት አስቀድሞ ማየት ያለበት ይመስለኛል እስቲ ክልል እንሆን የተጠናከረ ክልል እንሆን በኢኮኖሚም በአስተሳስብም በሁሉም ነገር የተጠናከረ ክልል መፍጠር ነው የመጀመሪያው ጉዳይ መስሎ የሚታየኝ ስለዚህ ህወሀት ግን ይህን ሊያስብ ይችላል የህዋሃት እኔ የስልጣን ነው ከአጭር ጊዜ ይታው የስልጣን ነው ነው ምለው ስልጣን የጠላት ጠላት ጥላት ብሎ ሊያሰልፍ ይችላል ይሰልፋል ምንም ምንም ጥርጥር የለኝ ምን ይሄ ምክንያቱም ከማንኛውም ሀይል ጋር ተሰልፌ የአራት ኪሎን መንግስት መጣል አለብኝ የሚል ሊያነሳ ይችላል እንደዛ ነው እሳቤውም እሳቤውም እንደዛ ነው እንጂ በቃ ምክንያታዊ በሆነ መንገድ ራሴን ያጣክሬ የህዝቡን ፍላጎት አይቼ እና ቁጭ ብዬም አስቤ ታስቦበት በደንብ የታሰበበት የተሰላበት ጉዳይም አይመስለኝም ለጊዜ አውጥቅም ሩጫ ነው ያሉ ሩጫ ትክክለኛ ሩጫ ነው ያለ ስልጣን ላይ ለመያዝ ያችን የትግራይን በትረስልጣን ለመያዝ ያለ ሩጫ ካልሆነ በስተቀር ስለ ሰላም ነገር ስለዚህ የተተነተነ ስለወደፊቱ የትግራይስ እንዴት ነው መሄድ ያለበት በኢትዮጵያ የምትጠቀም ከሆነ እንዴት ነው መሄድ ያለባት አያነሱም በዚህ ጉዳይ ላይ አያነሱም ጉዳያቸውም አይደለም እንኳን የረጅም ጊዜ አቅጣጫና የአጭር ጊዜ ተፈናቃዮች እንደት ይመለሱ ይሄ ያለውን አስተዳደር እንዴት እንመልስ የሻቢያ ተቆጣጠሩ መሬት እንደት የወደመው መሰረተ ልማትና ሌላ ሀብት እንዴት እንመልስ የሚለው ነገርም አያነሱም ደንታ አይላቸው ምክንያቱም እነሱ አይሞቱምስ ይሄ ትልቅ ጦርነት ተደርጎ ምናችሁ ስልጣን ነው የያዙት ቤተሰቦቻቸው ልጆቻቸው ውጭ ነው ያሉት እነዚህ ጦርነት የሚቀሰቅሱት እና እነሱ አይደለም የጦርነቱ ሰለባዎች የጦርነቱ ሰለባ ዳው ህዝብ ነው ቤተሰባችን ወገናችን ያ ዳሃው ህዝብ ነው እንጂ እነሱ ጦርነት አይነካቸውም ስልጣን ነው ስለ ስልጣን ነው ከጦርነት በኋላ የተናገሩ ቁስሎኞች አሉ ብዙ ሺህ የሚቆጠሩ ቁስሎኞች ስርጦች አሉ አረብ ሀገር ሁሉ የሄዱ ባህር ውስጥ እየሞት ያሉ ወገኖች አሉ የእነዚህ ሁሉ ደንታ ያላቸውም ጥያቄያቸው ስልጣን ስልጣን ነው ስለዚህ እኔ የምለው ምንድን ነው ለስልጣን ሲሉ ከማንኛው ከማንኛውም ሀይል ጋር ሊተባበሩ ይችላሉ የሚል ግምት አለኝ ይሄ ዝም በግምትም አይደለም እየሄዱበት ያሉ አቅጣጫም እስቲ ስልጣን የሚፈልጉ ይሆናል ግን ቀስ ብለን ተወያይተን ተረጋግተን ሁሉንም አቅፈን መሄድ አለብን የሚል ነገር የላቸውም በሩጫ በሩጫ እና ወደ ጦርነትም ይክተታቸው ወደ ችግርም ይክተታቸው ሩጫ ነው ያለውና ይሄ ሩጫ መቆም አለበት ለእኔ ዋናው ነገር ሰላም ነው ለእኔ ዋናው ነገር የተረጋጋች አሁን ባለው ሁኔታ የተረጋጋች ስለም የስፍንባት ትግራይ መኖር አለባት ላለሁ ኢትዮጵያም ከቻለች እንደዚያ ብትሆን ጥሩ ነው ለእኛም እንደምታለው በአማራ ክልል የሚካሄድ ጦርነት ለትግራይ እንደምታለው በኦሮሞ የሚካሄድ ጦርነት ለእኛም ምክንያቱም ቢያንስ በአገሪቱ ያለው የኛ የኛ ባጀት እኛ ለልማት የምንጠቀምበትን እኛ ግብር የምንከፍልበትን ነው ለጦርነት እየዋለ ያለው እኛ ግብር የምንከፍልበትን ነው ለጦርነት ያለው እና ሰላም ቢኖርና በሁሉም በሁሉም በሀገርም ደረጃ በትግራይም ደረጃ በመወያየትና ረጋ ባለ በሰከነ መንገድ መሄድ ተገቢ ሆኖ ይታየኛል መወያየት መደራደር እሱ መሆን መፍትሄ መሆን አለበት እንጂ ከዛ ውጭ በጦርነት የሚፈታ ነገር የለም ሀይል አለኝ ጉልበት አለኝ ብሎ የሚፈታ ነገር የለም እና ትፒልፍም ምንም ገምገማ አይኑረው ሀይል ይኑረው እንበል በዚህ መንገድ ዶ የሚያመጣው ለውጥ የለም ጦርነት ነው እንጂ እንዲያውም ለሁሉም ነገር እኔ አያለሁ አሁን ራሱ ይሄ ትፒኤልፍ አሁን የፈጠረው ግርግር ራሱ ኢንቨስተሮች እንዳይመጡም በክልሉ ስጋት ፈጥሯል ማን እንግዲህ ጦርነት ይኖራል የጦርነት ቀጠና ይሆናል በሚለው ማነው ነው ኢንቨስት የሚያደርግ እንዲያውም ይሸሻል እዛ ያለውም ይሸሻል ስለዚህ ይሄ ሁሉ መታሰብ አለበት ረግቶ እዛ አስተምራለሁ እዛ ልጆችን አሳድጋለሁ ልጆችን አስተምራለሁ የሚልስ ማን ነው ተረጋግቶ መጥፋት መውራጥ ነው የሚሆነው እና ራሱ ጦርነት ከመጀመራቸው በፊት የሚፈጥሩት አታከራ እንኳ ለዚህ ሁሉ ችግር አጋልጦና ትግራይ እና ሀላፊነት የጎደለው በስልጣን ጥመኝነት የስልጣን ጥመኝነት የተጠናወተው አስተሳሰብ ነው ያለው አሁን የምለው ስለዚህ ይሄ ነው መቋም ያለበት መልካም እንግዲህ ወደ ጦርነት መገባት የለበትም የሚል መሰረታዊ ነገር አጭተዋል ብዙዎች የሚስማሙበት ነገር ነው ይሄን ጉዳይ እንግዲህ በሀገሪቱ ላይ የሚፈጠሩ ግጭቶችን የመቆጣጠርም የመልቀቅም በጣም ትልቁ ሮል ያለው የጠቅላይ ሚኒስትር አብይ አህመድ አስተዳደር ፌደራል መንግስቱ ማለት ነው ጠቅላይ ሚኒስትር አብይ አህመድ አስተዳደር ባለፉት ስድስት ዓመታት ከመጣበት ሁኔታ የትግራይ ጦርነት የአማራ ክልል ጦርነት የኦሮሚያ ክልል ሌሎች አካባቢዎችም ላይ ያሉ ግጭቶችን ሀንድል ያደረገበትን መንገድ ያቁታል ከዚያ ተነስተው አሁን የኦሮሚያ አማራውን እሱ ሌላ ጉዳይ ነው ትግራይ ክልል ውስጥ ያንዣበበውን የጦርነት ስጋት በምን አይነት መንገድ ሀንድል የሚያደርገው ይመስልታል እንደዚህ ቀደሙ በቃ ይዋጣልን ተባብለው መቅሌና አዲስ አበባ እየተሰዳደቡ ወደ ግጭት እንዲ እንዳመሩ እሱን ይከተላል ወይስ ደግሞ ሌላ መንገድ ተከትሎ ጦርነት እንዳይፈጠር የሚያደርግበትን ሁኔታ የሚፈጥር ይመስሎታል አሁን ካለው አያያዝ እኔ እኔ እንግዲህ ምንድነው ምለው በመሰረቱ የነበረው ኢህአዴግ የምንበለው ህወሀት የምንበለው ብልጽግናም ቢሆን የዛ ተከትላ ነው ጦርነትን በኢትዮጵያ ውስጥ ማስቆም አልቻለም እንዲያውም በኢህደግ ጊዜ በእርግጥ ከኤርትራ ጋር ጦርነት ነበር በሀገር ውስጥም የተወሰኑ ግጭቶች ና ጦርነቶች ነበሩ እንዲህ ትልቅ አገር የሚጎዳ ጦርነት ግን አልነበረም ይሄ ማየት ያለብን ጉዳይ ይመስለኛል እና አሁን ትግራይ ውስጥ የተካሄደው ጦርነት የትግራይን ህዝብ በከፍተኛ ደረጃ አድቅቋል አድክሟል የኢትዮጵያን ኢኮኖሚና የሰው አቅምም አድክሟል አድቋል አዳክሞታል አገሪቱን ያ ባይኖር ኑሮ በጣም ብዙ ብዙ ነገር መሰራት ችን ነበር አሁን ብዙ አመታት ወደ ኋላ ነው የመለሰን እንግዲህ ትግራይ የኢትዮጵያ አካል ከሆነ እዛ ያለው ቁስል የሌላውም ኢትዮጵያ ቁስል ነው ያልቁስል የለም አማራ ክልልም መጀመሪያ ኦሮ አማራ ብለው ትግራይ ውስጥ መጥተው ጦርነት መዘፈቃቸው ትልቁ ስህተት ነበር የአማራ ኤልትን ትልቁ ስህተት ጀስት ቲፒኤልፍንና ትግራይን አንድ ርጎ አይቶ ትግራይን እንዲሁ በኃይል ለመድፈቅ ለመደምሰስ ያደረገው እንቅስቃሴ ነው ትልቁ ስህተት ኋላ ግን አሁንም ዞሮ ወደዛ መጥቷል ወደ አማራ ክልልም መጥቷል ያድነውም አልቻልም ከፍተኛ ጦርነት ግጭት ነው ያለው ኦሮሞ ውስጥ አለ። ስለዚህ እንዳልከው ስድስት ዓመቱ እንግዲህ የነዚህ ሁሉ ምንጭ ምንድን ነው ነው ማየት ያለብን የጦርነት ምንጭ ፖለቲካ ነው መጀመሪያ ፖለቲካ ነው የአመራር ጉዳይ ነው የፖለቲካ ነው የማለው በፖለቲካችን ውስጥ መደራደር ሰጥቶ መቀበል አንድ ነገር አልተለመደም በእኛ የለም እንደዚያ የሚለው የሆነ ነገር አሸንፈህ ይሄ ዜሮ ሳምግም የሚሉት አሸንፈህ ሁሉን ነገር መውሰድ እንጂ ይሄ ሰጥ ይህን የሚል ነገር የለም ስልጣን ከያዙ ደግሞ የበለጠ ስልጣን እንዳትነካ እንጂ ከስልጣን ባሻገር ሀገር አለ ከስልጣን ባሻገር ህዝብ አለ የሚል አምራር ነው ያላየሁም አላየሁም ስለዚህ ለዚህ ነው ጦርነት እንግዲህ ነገሩ ስር የሰደደ ነው አንጻር ሳይ ስር የሰደደ ነው የህገ መንግስት ጥያቄ ይነሳል የአስተዳደር ጥያቄ ይነሳል የልማት ጥያቄ ፍትሐውነት ይነሳል ብዙ ነገሮች አሉ እነዚህን ቁጭ ብሎ መደራደር ተነጋግሮ መፍታት የሚችል አመራር ካለ ጦርነት ሊያስቀር ይችላል እንግዲህ ጦርነት ያልቀረው እኔ ያልኩት ብቻ ነው መሆን ያለበት የሚለው የመንግስታቱ የብልጽግናም ይሁን የኢህአደግም ይሁን የህዋትም ይሁን የመንግስታቱ አካሄድ እኔ ያልኩት እኔ መሪያችሁ ስሙ ካልሆነ በስተቀር ጀስት ብለን እንነጋገር መራራ ቢሆንም መቀበል አንዳንድ ጊዜ የመረረው ልክ እንደ ፕሪቶሪያ ነው መሆን ያለበት ፕሪቶሪያ እንግዲህ በአስገዳጅ የመጣ ነው ልዩ ነው በሌላውም ግን ይሄ ነገር መስተግበር እንችላለን የሚል ነገር አሁንም ወደ ፕሪቶሪያ ከመሄድ ይልቅ ከዛ በፊት መነጋገር አሁን የህገመንግስት መንግስት ምናምን እያሉ ይህን ጥሳህል እያሉ ወደ ጦርነት ከመግባት ይልቅ ቁጭ ብሎ መነጋገር ምንድን ነው በዛ በኩል የጎደለው ምንድን ነው በእኛ በኩል ያለው ጉድለትስ ብሎ ረጋ ብሎ ከተካሄደ ከተካሄደ እኔ መፍትሄ የሌለው ነገር ያለ አይመስለኝም እኔ አይተናል ጦርነቶች አሉ መጨረሻቸው ቢሆን ኮርስ ጊዜው ሌት ሆነ እንጂ የለንደን ኮንፈረንስ ነበር መፍትሄው ሌሎችም እንደዛ ናቸው መፍትሄያቸው ጠረጴዛ ላይ ነው እንጂ በጡንቻ ላይ አይፈቱም በታንክ ነው በሌላው መሳሪያ የሚፈታ ነገር የለም ዎ ይደፍቀዋል ያዳክመዋል ግን መልሶ ያገረሻል በኃይል የመጣ ሰላም ምንም ዘላቂ አይሆንም እንደገና የሚያገረሽ ጦርነት ይቀሰቅሳል ስለዚህ ምንድን ነው የምለው እኔ ይሁን ለትግራይ ይሄ በኃይል መንገድ ሂዶ የሚመጣ ለውጥ ዘላቂም አይደለም አጥፊም ነው ብዙ ከበላ በኋላ ብዙ ካጠፋ በኋላ ወደ ጠረጴዛ ነው የምትመለሰው ስለዚህ አሁንም ቢሆን አሁንም ቢሆን ማዕከላዊ መንግስትና ማለት ፌዴራል መንግስቱ በተለይ ፌዴራል መንግስቱ ረጋ ብሎ መሄድ ያለበት ይመስለኛል መንግስት ነው መማር ያለበት ይመስለኛል ካለፈው ስደቱ መማር ያለበት ይመስለኛል ሶ መነጋገር ይሄ ጉባኤ እንደዚህ አደረጋችሁ አላደረጋችሁ ምናምን ይሄን ለጦርነት ምክንያት መሆን ያለበትም መሆን ያለበትም ላሉ ከዛ በላይ እንግዲህ ስለማያስቡት ነው እንጂ መንግስትም ይሆን ቲፒልፍ ብዙ ጊዜ ህገ መንግስትንም ጥሷል ህግም ጥሷል አሁንም ጭምር እኔ አሁን አንድ ነገር እንገር ትግራይ ውስጥ የጊዜያዊ መንግስት አስተዳደሩ ወይ የጸታ ክፍሉ ማለት ነው መጥቶ እስከ ጥር ድረስ ሰላማዊ ሰልፍ ማድረግ አይካሄድም ብሎ አውጇል። እስከ ጥር ነገር ይሄ አዋጅ አስቸኳይ አዋጅ ነው ይሄ እኮ በህገ መንግስቱ መሰረት ሰብአዊና ፖለቲካ መብቶች ውስጥ የተረጋገጠ ማንም የማይነካው ነው ፌዴራል መንግስት ፓርላማ ሊያደርግ ይችላል የፌዴራል መንግስቱ ብቻ ነው ይሄን ማወጅ የሚችል መንግስት መሰረት ይሄ ጡሳል ህገ መንግስቱ ይሄ መብት ነው ሰላማዊ መውጣት ክፈለግ ወጣለሁ ማንኛውም ጊዜ ህገ መንግስቱ ይሄ ስጋት ውስጥ ገብተል አደጋ ውስጥ ገብታል ብሎ አስቸኳይ አዋጅ ስካላወጀ አስቸኳይ አዋጅ ሳይታወጅ የትግራይ ጊዜያዊ መንግስት መጥቶ ሰላማዊ ሰልፍ አይካሄድም አለ ይሄ ትልቅ ስተት ነው ህገ መንግስትን ስለዚህ ህገ መንግስት መጣስ ቢለው በየቀኑ በመንግስትም በኩል እየጣሰ ነው እኮ በየጊዜው ይጣሳል እና ይሄ ጥሳል ይሄ ሰበብ መሆን የለበትም እሺ እንነጋገር እሺ ጥሳል እሺ እንነጋገር ይሄን አጥፍታል እሺ እንነጋገር ጦርነት እንነጋገር ነው መሆን ያለበት እንጂ ይሄ ከተባለማ ተቆጥሮ የማያልቅ መቼ ህገ መንግስት መቼ ተክብሮ ያውቃል ያኛ ሀገር ምን መብት አለኝ እኔ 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 መብት የለኝም እኔ ራሴ ኢትዮጵያ ውስጥ ግን መልካም ጊዜ ይመጣል መብት ይከበራል በሚል እቆያለሁ እንጂ በትግራይ ሰዎች ትግራዋዊነት እኮ ተፈትሻለሁ እኮ ባለው ጊዜ ተጠርጣሪ ሁኝ ታስረዋል እኮ እዚህ ሀገር ማዕከላዊ መንግስቱ ባለበት ሀገር እኮ ብዙ ታስረዋል በጥርጣሬ ዝም ብሎ ምንም ምንም ያላደረገ ንጹሁም ጥርጣሬም መልክ አለው እኮ ህዝብ እንዳ ህዝብ ታስረዋል እኮ እዚህ አካባቢ ተበርብሯል ሁላችንም ማለት ነው ስለዚህ ህገ መንግስቱ ነው የጥሳል ምናምን ህግ ጥሳል የሚለው ነገር መነጋገር ማስተካከል በሂደት ህገ መንግስታዊ ስርአቱ ተከብሮ የሚሄድበት ሁኔታ ሊኖር ይችላል እስካሁን ድረስ ግን ያም ይሄም እየጣሰው ነው ያለው ስለዚህ መነጋገር ይደረግ ማለት አይደለም ይጣሰ ያልኩ አይደለሁም አግባብ ባለው መንገድ ነው ህገ መንግስት መለወጥ ያለበት እስካለ ግን እሱ ነው ህጎ በዛ ነው መገዛት ያለብን ይህን እገዛለሁ ግን ጦርነት ይሄ ምክንያቱ ነው ወደ ጦርነት መግባት ግን ትክክል ነው ብዬ አላምም መገባት ያለበት በጣም አመሰግናለሁ አቶ ገብሩ ጊዜ ሰጥተው እንግዲህ በዚህ ጉዳይ ላይ እንድንነጋገር ስለፈቀዱ በመጨረሻ ምናልባት ያነሷቸው ጉዳዮች አሉ ለፌዴራል መንግስቱም ሊሆ ይችላል ለህዋት ሁለት ለተሰነጠቀው ክፍል ሊሆ ይችላል ለተፎካካሪ ፓርቲዎች ለትግራይ ክልሎች ለሚንቀሳቀሱ ለህዝቡ ሊሆን ይችላል ለዲያስፖራው ክንፍ ሊሆን ይችላል ለትግራይ ህዝብ ለኢትዮጵያ ህዝብ ሊሆን ይችላል እነዚህ ሁሉ ባለድርሻ አካላት ላለው ስጋት የራሳቸው ድርሻ ስላላቸው መልእክት የሚሉትን እኔ ሁለት መልእክቶች አሉኝ ከረጅም ጊዜ አሁን ቅድም ያነሳ ነው ይሄ ጦርነቱም በአገራችን ተደጋጋሚ የማያበራ ጦርነት ውስጥ ገብተናል ይሄ ጦርነት ፖለቲካ መፍትሄ ማግኘት አለበት ይላሉ ለሚመጣውም ለወደፊቱም የሚነሳው ጦርነት መፍትሄ መገኘት አለበት ይላሉ በእኔ እንደ አረናም ነው አሁን እየተናገርኩ ያለሁት እንደ አረና በፕሮግራማችን ውስጥ ምን አስቀምጠናል ኢትዮጵያ ውስጥ ህገ መንግስት አለ በዚህ ህገ መንግስት የማይስማማም ወገን አለ ፖለቲካው በጣም የተካ እና ብዙ ነገሮች ቀውስ ውስጥ ነው ያለው የሚል ቀውስ ውስጥ ነው እምነት ጥልቀት ያለው ማህበራዊና ፖለቲካዊ ቀውስ ውስጥ ገብተናል የሚል አመለካከታለን ስለዚህ ለዚህ ጥልቀት ያለው ፖለቲካዊና ማህበራዊ ቀውስ የሚመጥን ድርድር ማድረግ አለብን እንደገና መፍትሄ ለማግኘት አዲስ ድርድር መጀመር አለብን አሁን ባለው ይሄ ማን ነው የምክክል ኮሚሽን በዚህ መፍትሄ አይመጣም ይሄ አይደለም መፍትሄ የሚያመጣው ከምር መንግስትና ባለድርሻ አካሎች ጦሮ የያዘው ይሁን በሰላማዊ የሚታገል ቁጭ ብሎ አዲስ መንገድ ካልፈለገ በስተቀር በማያበራ ቆስ እንቆያለን የሚል አመለካከታል ይሄ ነው አንዱ እና ጥሬ ይሄ በአጠቃላይ ነው በጠቃላይ በተለይ አሁን ትግራይ ውስጥ ለሚታየው ጉዳይ ደግሞ በትግራይ ውስጥ ለሚታየው ጉዳይ ደግሞ በተለይ የትግራይ ልሂቃን እንደገና ወደ ነበረው ጦርነት መግባት እንዳይነሳ መታገል አለባቸው የትም ቦታ እድል መስጠት የለብንም ያ ያጠፋን ሀይል እንደገና እንዲያጠፋን ያ ስትራቴጂያዊ ስህተት አለ ፈጽም ያለው ያህል እንደገና ስትራቴጂያዊ ስህተት ፈጽሞ ወደ ጦርነት እንዳይማግደን ጫና መፍጠር አለበት አድርገናል መግለጫዎች አውጥተዋል ግን ከዛ በዘለለም ጫና መፍጠር አለብን ዲያስፖራ ያለው ቀስቃሹም እሱ ነው ዋናው ሚዲያ ይዞ የሚቀሰቅሰው እሱ ነው ዋናው እሱም ይሄ ጦርነት እንዳይካሄድ ጫና ማድረግ ያለበት ይመስለኛል በትግራይ ያሉት ማለት ነው ቲዲኤፎችም ከእንግዲህ ወደዚህ ፕሮጀክት መግባት ያለባቸው አይመስለኝም ሰላም ተቀብለው በሰላም የሚኖርበት ወደ ሰላም የሚያመራ መንገድ መከተል አለባቸው ከአንዱም ወገን ጋር መሰለፍ የለባቸውም። አውቆ ጥፋት እየፈጸመ የሚሄደውም ቢሆን ረጋ ብሎ ቢያየውና እንደማያዋጣው ይሄ ጦርነት ወደ ጦርነት የሚገፋ መንገድ እንደማይዋጣውና ቁጭ ብሎ መደራጀር በቀደም ደብረጽን ምንውላል በጣም ሀላፊነት የጎደለው ይሄ ጉባኤ ያካሄድ ነው እንዲያውም አይካሄድ ቢባል እንኳስ መልሰን ሌላ ጊዜ ማድረግ እንችላለን የሚል ጨዋታ ነው ያደረገው ይሄ ትልቅ ውሳኔ ተቀባይነት ካላገኘም እንደገና ጉባኤ እናደርጋለን የሚል የልጆች ጨዋታ በልጆች ጨዋታ የሰው ህይወት መጥፋት ያለበትም በዚህ በደነቆር አካሄድ የትግራይ ህዝብ ወደ መከራ መግባት የለበትም ማዕከላዊ መንግስትም እንዲሁ ተቻኩሎ ይሄ ይሄን ተባብሎ ሰጣ ገባ በሚደረገው መግለጫ ወደ ጦርነት ጭራሽ መግባት ያለበት አይመስለኝም ይሄ ሆኖ ሌላ የትግራይ ህዝብ ማየት ያለበት ግን ያ አገራችንን ወይ ትግራይንም በጣም ያወደመ ኃይል እንደገና ከሌሎች ጋር ሆኖ ደጋፊ ሆኖ በመምጣት እስካሁንም ድረስ መሬታችን ይዞ ህዝባችንም ዜጎቻችንም እየገደለ ያለው ሻዕቢያ ከሱ ጋር ተባብሮ የሚደረገው ስራም ማውገዝ ያለበት ይመስለኛል ይሄ መወገዝ ያለበት ይመስለኛል በከፍተኛ ደረጃ ስለዚህ ለስልጣን ተብሎ የሚደረግ ሽኩቻ ህዝቡን ወደ ከፋ አሳር መከራ መዳረግ የለበትምና በዚህ ላይ ሁሉም የተቻለውን እኔ ከአንተ ጋር አሁን ይሄን ቃለመጠየቅ ሳደርግ ብዙ ጊዜ ያላደረኩ ነበር ትጠይቀኝ ነበር አሁን ግን ወሳኝ ጊዜ ላይ ደርሰናል ወሳኝ ምዕራፍ ላይ ተደረስ ይሄ ጦርነት መቆም አለበት የሚል መልእክት ለማስተላለፍ ነው ይሄ እንዲቆም እናንተ ሚዲያውም ሁሉም መስራት ያለበት በዚህ እንጂ ወደ ጦርነት የሚወስድ ነገር ማድረግ ያለብንም የሚል ነው በጣም በጣም እጅግ አድርጌ አመሰግናለሁ ውድ ቤተሰቦቻችን እንግዲህ ከአቶ ገብሩ ጋር ዛሬ ያነሳ ነው አሁን ያለውን ወቅታዊ ጉዳይ ነው እሳቸው ካላቸው የፖለቲካ ልምድ አንጻር የትናንቱንም የነገውንም ፖለቲካ እንደዙም ደግሞ በአማራና በትግራይ በኩል በኤርትራና በኢትዮጵያ በኩል እንደዚሁም ደግሞ በዛ በባድመ በኩል ያሉ በርካታ ሀገራዊና ቀጠና የፖለቲካ ጉዳዮችን ሌላ ጊዜ ጊዜ እንድሰጡን ጠይቀን የምነጋገር ይሆናል ለዛሬው ግን ስለተከታተላችሁ እናመሰግናለን ጤና